ተመልካቾች ከሀገር ውስጥና ከውጭ አሰባሰብናቸው መረጃዎች ነበር ስናደርሳችሁ የቆየ ነው። በቀጣይ ደግሞ ዘርዘር አድርገን ወደ ምንመለከታቸው ተጨማሪ ሀገር ውስጥ ጉዳዮች እናልፋለን። ባህላዊ የግጭት አፈታት ዘዴዎች ለሀገር ግንባታ ካላቸው የጎላ አስተዋጽኦ አንጻር በስርዓት ተደግፈው ተግባራዊ መደረግ እንዲችሉ በተለያዩ የኢትዮጵያ አካባቢዎች ጥናቶች እየተደረጉ መሆኑ ተነግሯል። ግጭቶች ሲፈጠሩ ወደ ዘመናዊ የፍትህ ስርዓት ከማምራት አስቀድሞ በባህላዊ መንገድ መፍታት ማህበራዊም ሆነ ኢኮኖሚያዊ ጥቅሙ የጎላ መሆኑን የሚጠቅሰው የባህልና ስፖርት ሚኒስቴር በሀገራችን የተለያዩ አካባቢዎች ራሳቸውን የቻሉ የግጭት አፈታት ዘዴዎች እንዳሉና እነሱንም በተገቢው መንገድ ለመጠቀም ጥረቶች እየተደረጉ መሆኑን ተናግሯል። ባህላዊ ግጭት አፈታት ዘዴዎችን ለማስተዋወቅና ለማጉላት ጥናቶችን ከማካሄድ ባለፈም የየአካባቢዎቹን ዘዴዎች እየለዩ የማስተዋወቅ እንዲሁም ደግሞ በዝርዝር የማዘጋጀትና የመሰነድ ብሎም ለትውልድ እንዲተላለፉ የማድረግ ስራዎች እየተከናወኑ መሆኑን በዚህ መሰረት በቅርቡ አፊኔ የተባለውን የሲዳማ ባህላዊ የግጭት አፈታት ስርዓት ለህትመት እንደሚበቃም ተጠቁሟል። አዲስ አበባ ዩኒቨርሲቲ በፎክሎር ዲፓርትመንት የተሰራ አንድ ሪሰርች ኦሬዲ ለህትመት በሂደት ላይ ነው። በአፊኒ ስርዓት በሲዳማ ባህላዊ ግጭት አፈታት ዙሪያ በአቶ አብርሃም ታደሰ የሚባል ምሁር የተሰራ ኦሬዲ በሂደት ላይ ነው። ከዛ ውጪ ደግሞ የኛ ባለሙያዎች እያጠኑ ነው። ግጭቶችን አግባብ ባለው መልኩ ከጅማሯቸው የፈቱ መሄድ ሀገርን ከመፍረስ እንደሚታደግ የሚነሳ ሲሆን በባህላዊ ዘዴ የሚፈቱ ግጭቶች ለቂም በቀል የማያነሳሱ እንዲሁም ደግሞ ጊዜና ገንዘብን የሚቆጥቡ መሆናቸውን በመጠቆም ለዘመናዊ የፍትህ ስርዓቱም ቢሆን የሚያበረክቱት አስተዋጽኦ ከፍተኛ በመሆኑ ባህላዊውን ከዘመናዊ የፍትህ ስርዓት ጋር ተያያዥነት ያለው እንዲሆን ለማድረግ እንደሚሰራም ተነግሯል። ፍርድ ቤቶች አሉ፣ ዘመናዊ ፍትህ ስርዓት አለ። እነዛ አካል አድርገን ነው እንንቀሳቀሰው። እነዛ አካል አድርገን እንንቀሳቀስ ይሄን በባህሉ ጨርሱ በአካባቢው ጨርሱ ይላሉ። ያ ማለት ወደዛ የሄደ ወይም ወደ ዘመናዊ ፍትህ ስርዓት የሄዱ አካላት ወደዚህ ሲጠቆም ቀጣይ የምከሰተውንም ምን ይላሉ? አይ ፍርድ ቤት ቢከድ መጀመሪያ ምሉት እኛ ጋር እስተታይታቸዋል ወይ የምለውን ነገር ያቀርባሉ በማለት እርስ በርስ በዛ አይነት የሚሄዱበት ሁኔታዎች አሉ።